እሺ አመሰግናለሁ ሰሞኑን በሰሜን አሜሪካ ከተለያዩ የትውልድ ኢትዮጵያውያን እና ኢትዮጵያውያን ወገኖቻችን ዲያስፖራ ወገኖቻችን ጋር ሰፊ ውይይት ስናደርግ ቆይተናል አጠቃላይ ጉዞአችን ውይይታችን በጣም የተሳካ ነው ብለን ነው የምናምነው ኦሮሞም ይሁን አማራም ይሁን ትግራይም ይሁን ጉራጌም ይሁን መላ ዲያስፖራ ኢትዮጵያውያን በእውነት ኢትዮጵያዊ ባህላቸውን ያለቀቁ ያኮሩን ሰውን ማክበር ራሳቸውን ክብራቸውን ጠብቆ መኖር እንደሚችሉ የተረዳንበት በክብርም በኢትዮጵያዊ ጨዋነትም አክብረው ተቀብለውናል አክብረውን ተቀበሉን ብቻ ሳይሆን በእውነትም በሚያስደስትም በሚያሳዝንም እንባ እየተራጨን በሄድንባቸው የአሜሪካ ግዛቶች ሁሉ በሚገርም ሁኔታ በርጋታ እየተላቀስን سنዋይ ከርመናል እንግዲህ አገራችን ያሳለፈቻቸው የፖለቲካ ታሪክ እጅግ በጣም የሚያሳዝን ብዙዎቹ ለኑሮ ብቻ ሳይሆን ብዙ በደል በደልና ግፍ ደርሶባቸው የሄዱ አገራቸውን እየወደዱ የወጡ ወገኖቻችን ናቸው የደረሰባቸውን በደል ሲገልጹ ሲናገሩ በእውነትም ያማል ሁላችንንም አሳዝኖናል ይህ ሁሉ ጣጣ የሀገራችን የፖለቲካ ጣጣ ያመጣው እዳ ስለሆነ ይዘንላቸው ይሄን ነው ምንም ነገር የተለየ ነገር የለም ፍቅርንና ሰላምን ነው የሰላም ጥሪ የመተባበር ጥሪ ነው ይህንን በእውነት በሙሉ ልብ ተቀብለውናል በዚህ አጋጣሚ መላው ኢትዮጵያውያን ዲያስፖራዎቻችንን መሰግ ወዳለሁኝ ሁለት ተገናኝቶ የማያውቁ የኦሮሞ ዲያስፖራ የአማራ ዲያስፖራ የትግራይ ዲያስፖራ ለመጀመሪያ ጊዜ የኢትዮጵያውን ዲያስፖራ ብቻ ሳይሆን ኤርትራውያን ዲያስፖራም ጭምር ከኢትዮጵያውያን ጋር ለመጀመሪያ ጊዜ በሄንባቸው አሜሪካ ግዛቶች ሁሉ ከእኛ ጋር ሆነው በፍቅራቸውን ሲያሳዩን ነው የነበረውግ ለሀገራችን መልካም ነገርን የምንመኝ ለኢትዮጵያ መልካም ነገርን የምንመኝ ከሆነ አዲስቷን ኢትዮጵያ ፈጥረን ኢትዮጵያን እንለውጣት ብለን የምንል ከሆነ በውጭ ያለው ወገናችን በሚሊዮኖች የሚቆጠር ነው እነህ በሚሊዮኖች የሚቆጠሩ ወገኖቻችንን ከጨዋታው ሜዳ ውጭ አድርገን ኢትዮጵያ ልንገነባ አንችልም የሚታሰብም አይደለም ተሰደው ዝም ብለው የሚኖሩ ብቻ ሳይሆን የፋይናንስ አቅምም ያላቸው እውቀትም ያላቸው ይህ በነሱ እጅ ያለ እውቀት ወደ ኢትዮጵያ ቢገባ ቺን ሀገር ሊቀይር የሚችል አቅም እንዳለም እንገነዘባለን ስለዚህ ሀገራችንን ለመለወጥ ካሰብን ሁሉም ኢትዮጵያዊ የትም ይኑር የት ምናልባት ትንንሽ ጥቃቅን ልዩነቶች ሊኖሩን ይችላሉ የጋራ አጀንዳችን ግን ኢትዮጵያን መቀየር መለወጥ ነው እና ለዚህ ደግሞ ተባብረን መስራት እጅግ በጣም አስፈላጊ ነው ጥቃቅን ልዩነታቻችንን እያጎላን ነገር ግን ትልቅ በጋራ ልንሰራ የምንችለውን ቤት ወደ ጎን ትተን እሱ ላይ ብቻ እየነቀስን እያጎላን የምንሰራ ከሆነ የትም ሊያራምደን አይችልም ስንዝርም ወደፊት ልንጓስለማንችል መቼም ቢሆን ምድር ላይ እስከኖርን ድረስ ይቅርና በማህበረሰብ በቤተሰብ ውስጥም ጥቃቅን ልዩነቶች ይፈጠራሉ ከተቻቻልን ከተደማመጥን ከተስማማን ግን ትልቅ ዝሆኖች ነን እኛ ኢትዮጵያውያኖች እና አገራችንንም በቀላሉ በአጭር ጊዜ ውስጥ መለወጥ እንደምንችል ምንም የሚያጠራጥር አይደለም ስለዚህ መላው ዲያስፖራችን የሰላሙን ጥሪ የመግባባቱን የአንድነቱን ጥሪ በሙሉ ልብ ተቀብለውናል እኛም ኢትዮጵያውያኖች በሙሉም አገር ቤት ያለንም እንዲሁ በጀመር ነው ለሀገራችን ሰላም ለሀገራችን አንድነት መሰረታችን እሱ ስለሆነ እሱን ተባብረን መስራት አለብን አንድነት እንግዲህ እንዲሁ ዝም ብሎ በጥሪና በፕሮፓጋንዳ የሚመጣ አይደለም በተግባርም ደግሞ ሰርተን እያሳየን ሁላችን ልንረባረብበት የሚገባን አለም ዛሬ በልቶ ስለማደር አጀንዳው አይደለም አብዛኛው አለም ሀገር እኛ አገር ግን ዛሬም ቢሆን በልቶ ማደር ትልቅ ጥያቄ ነው ስለዚህ የሀገራችንን ኢኮኖሚ መቀየር የህዝባችንን የዚህን ድሀውን ኑሮ መቀየር ሁለተኛ የሀገራችንንም ክብር ደግሞ ከፍ ለማድረግ በጋራ ተባብረን መስራት መቼም አይደለም ጊዜው አሁንና ዛሬ ስለሆነ ሁላችንም ተባብረን እንስራላለሁኝ አመሰግናለሁ እሺ አመሰግናለሁ ሰሞኑን በሰሜን አሜሪካ ከተለያዩ የትውልድ ኢትዮጵያውያን እና ኢትዮጵያውያን ወገኖቻችን ዲያስፖራ ወገኖቻችን ጋር ሰፊ ውይይት ስናደርግ ቆይተናል አጠቃላይ ጉዞአችን ውይይታችን በጣም የተሳካ ነው ብለን ነው የምናምነው ኦሮሞም ይሁን አማራም ይሁን ትግራይም ይሁን ጉራጌም ይሁን መላ ዲያስፖራ ኢትዮጵያውያን በእውነት ኢትዮጵያዊ ባህላቸውን ያለቀቁ ያኮሩን ሰው ማክበር ራሳቸውም ክብራቸውን ጠብቆ መኖር እንደሚችሉ የተረዳንበት በክብርም በኢትዮጵያዊ ጫዋነትም አክብረው ተቀብለውናል አክብረውን ተቀበሉን ብቻ ሳይሆን በእውነትም በሚያስደስትም በሚያሳዝንም እንባ እየተራጨን በሄድንባቸው የአሜሪካ ግዛቶች ሁሉ በሚገርም ሁኔታ በርጋታ እየተላቀስን ስንወያይ ከርመናል እንግዲህ አገራችን ያሳለፈቻቸው የፖለቲካ ታሪክ እጅግ በጣም የሚያሳዝን ብዙዎቹ ለኑሮ ብቻ ሳይሆን ብዙ በደል በደልና ግፍ ደርሶባቸው የሄዱ አገራቸውን እየወደዱ የወጡ ወገኖቻችን ናቸው የደረሰባቸውን በደል ሲገልጹ ሲናገሩ በእውነትም ያማል ሁላችንንም አሳዝኖናል ይህ ሁሉ ጣጣ የሀገራችን የፖለቲካ ጣጣ ያመጣው እዳ ስለሆነ ይዘንላቸው ይሄን ነው ምንም ነገር የተለየ ነገር የለም ፍቅርንና ሰላምን ነው የሰላም ጥሪ የመተባበር ጥሪ ነው ይህንን በእውነት በሙሉ ልብ ተቀብለውናል በዚህ አጋጣሚ መላው ኢትዮጵያውያን ዲያስፖራዎቻችንን ላመሰግን ወዳለሁኝ ሁለት ተገናኝቶ የማያውቁ የኦሮሞ ዲያስፖራ የአማራ ዲያስፖራ የትግራይ ዲያስፖራ ለመጀመሪያ ጊዜ የኢትዮጵያውያን ዲያስፖራ ብቻ ሳይሆን ኤርትራውያን ዲያስፖራም ጭምር ከኢትዮጵያውን ጋር ለመጀመሪያ ጊዜ በሄንባቸው አሜሪካ ግዛቶች ሁሉ ከእኛ ጋር ሆነው በፍቅራቸውን ሲያሳዩ ነው እንግዲህ ለሀገራችን መልካም ነገርን የምንመኝ ለኢትዮጵያ መልካም ነገርን የምንመኝ ከሆነ አዲስቷን ኢትዮጵያ ፈጥረን ኢትዮጵያን እንለውጣት ብለን የምንል ከሆነ በውጭ ያለው ወገናችን በሚሊዮኖች የሚቆጠር ነው እነህ በሚሊዮኖች የሚቆጠሩ ወገኖቻችንን ከጨዋታው ሜዳ ውጭ አድርገን ኢትዮጵያን ልንገነባ አንችልም የሚታሰብም አይደለም ተሰደው ዝም ብለው የሚኖሩ ብቻ ሳይሆን የፋይናንስ አቅምም ያላቸው እውቀትም ያላቸው ይህ በነሱ እጅ ያለ እውቀት ወደ ኢትዮጵያ ቢገባ ቺን ሀገር ሊቀይር የሚችል አቅም እንዳለም እንገነዘባለን ስለዚህ አገራችንን ለመለወጥ ካሰብን ሁሉም ኢትዮጵያዊ የትም ይኑር የት ምናልባት ትንንሽ ጥቃቅን ልዩነቶች ሊኖሩን ይችላሉ የጋራ አጀንዳችን ግን ኢትዮጵያን መቀየር መለወጥ ነው እና ለዚህ ደግሞ ተባብረን መስራት እጅግ በጣም አስፈላጊ ነው ጥቃቅን ልዩነታቻችንን እያጎላን ነገር ግን ትልቅ በጋራ ልንሰራ የምንችለውን ቤት ወደ ጎን ትተን እሱ ላይ ብቻ እየነቀስን እያጎላን የምንሰራ ከሆነ የትም ሊያራምደን አይችልም ስንዝርም ወደፊት ልንጓስለማንችል መቼም ቢሆን ምድር ላይ እስከኖርን ድረስ ይቅርና በማህበረሰብ በቤተሰብ ውስጥም ጥቃቅል ልዩነቶች ይፈጠራሉ ከተቻቻልን ከተደማመጥን ከተስማማን ግን ትልቅ ዝሆኖች ነን እኛ ኢትዮጵያውያኖች እና በቀላሉ በአጭር ጊዜ ውስጥ መለወጥ እንደምንችል ምንም የሚያጠራጥር አይደለም ስለዚህ መላው ዲያስፖራችን የሰላሙን ጥሪ የመግባባቱን የአንድነቱን ጥሪ በሙሉ ልብ ተቀብለውናል እኛም ኢትዮጵያያኖች በሙሉም አገር ቤት ያለንም እንዲሁ በጀመር ነው ለሀገራችን ሰላም ለሀገራችን አንድነት መሰረታችን እሱ ስለሆነ እሱን ተባብረን መስራት አለብን አንድነት እንግዲህ እንዲሁ ዝም ብሎ በጥሪና በፕሮፓጋንዳ የሚመጣ አይደለም በተግባርም ደግሞ ሰርተን እያሳየን ሁላችን ልንረባረብበት የሚገባን አለም ዛሬ በልቶ ስለማደር አጀንዳው አይደለም አብዛኛው አለም ሀገር እኛ ሀገር ግን ዛሬም ቢሆን በልቶ ማደር ትልቅ ጥያቄ ነው ስለዚህ የሀገራችንን ኢኮኖሚ መቀየር የህዝባችንን የዚህን ድሀውን ኑሮ መቀየር ሁለተኛ የሀገራችንንም ክብር ደግሞ ከፍ ለማድረግ በጋራ ተባብረን መስራት መቼም አይደለም ጊዜው አሁንና ዛሬ ስለሆነ ሁላችንም ተባብረን እንስራላለሁኝ አመሰግናለሁ